ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የሶስትኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ የሬዲዮ ትምህርት እና ያጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት። የትምህርቱ አቅራቢ አይዳ መሐመድ። እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ያለፈ ሳምንት ትምህርታችሁን ታስታውሳላችሁ? እስኪ የምታስታውሱትን እጃችሁን ያወጣችሁ ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሶቻችሁን ለመምህራችሁ ተናገራችሁ? በጣም ጥሩ። ባለፈው ክፍለ ጊዜ የተማርነው ስለ ተቃራኒና ተመሳሳይ ፍቺ ነበር ብላችሁ ከመለሳችሁ ትክክል ናችሁ። አዎ፣ የቃላት ተመሳሳይ ፍቺ ማለት ቃላት ከተሰጣቸው መሰረታዊ ፍቺ ወይም መዝገበ ቃላዊ ትርጉም በተጨማሪ አቻ ፍቺ ሊሆን ይችላል ካላችሁ ትክክል ናችሁ። ተቃራኒ ፍቺ ደግሞ ለቃላት ከተሰጣቸው መሰረታዊ ፍቺ ውጪ በተቃራኒ መንገድ ለቃላት ትርጉም መስጠት ነው ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች በዛሬው ትምህርታችን ደግሞ ጎጂ ልማዳዊ ድርጊቶች በሚል ርዕስ እንማራለን። ተማሪዎች ጎጂ ልማድ ማለት ምን ማለት ነው? እስኪ ለመምህራችሁ ተራ በተራ እጃችሁን ያወጣችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። ተማሪዎች መልሱን ለመምህራችሁ ተናገራችሁ? በጣም ጥሩ። ተማሪዎች በጎጂ ልማድ ምንነትና ጉዳይ ዙሪያ የሶስተኛ ክፍል ተማሪዎች የሆኑት ሞሚናና ሰለሞን የሚያደርጉትን ውይይት በጥሞና ተከታተሉ። ሞሚና፣ ስለ ጎጂ ልማዳዊ ድርጊቶች የምታውቂውን ንገረኝ፣ እኔም የማውቀውን ነግርሻለሁ። እሺ ሰለሞን፣ ጎጂ ልማድ የሚባለው በሰዎች ላይ አካላዊና ስነ ልቦናዊ ጉዳት የሚያደርስ ነው። ጎጂ ልማዳዊ ድርጊቶች በሴቶችና በህፃናት ላይ በተደጋጋሚ ይፈጸማሉ። ሰለሞን፣ በህፃናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶች ምንድናቸው? በህፃናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶች እንደ ግግ ማስወጣት፣ እንጥል ማስቆረጥ፣ ሴት ልጅም ማስገረዝ የመሳሰሉት ናቸው። ሞሚና፣ በሴቶች ላይ የሚፈጸሙ ጎጂ ድርጊቶች ምን ናቸው? ምንስ ጉዳት ያስከትላሉ? በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች መካከል አንዱ ግርዛት ነው። ግርዛት አካልን ከመጉዳት በላይ እስከ እድሜ ልክ የሚዘልቅ ስነ ልቦናዊ ጉዳትን ያስከትላል። ሌላስ በሴት ልጆች ላይ የሚደርስ ጎጂ ልማድ አለ ሰለሞን? አዎ አለ። ለምሳሌ ያላቻ ጋብቻ። ያላቻ ጋብቻ ማለት ሴቷ ልጅ በጣም ትንሽ ሆና ወንድየው በእድሜ ትልቅ ሰው ሲሆን። ሞሚና፣ የምትጨምርልኝ ነገር አለ? አዎ አለ። ያለ እድሜ ጋብቻና ጠለፋ በሴቶች ላይ ከሚደርሱ ጎጂ ልማዶች መካከል ዋና ዋናዎቹ ናቸው። ያለ እድሜ ጋብቻ ማለት ሴት ልጅ መማር ባለባት እድሜ ትምህርት ሳትማር ገና በልጅነቷ ትዳራለች። ጠለፋ የሚባለው ደግሞ ሴቷ ሳትፈልግ በግዳጅ በመውሰድ የሚደረግ የጋብቻ ወይም የግብረ ስጋ ግንኙነት ናቸው። ሞሚና፣ እስካሁን የተጠያየቅነው በሴቶችና በህፃናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶች ናቸው አይደል? አዎ ሰለሞን፣ ጎጂ ልማዳዊ ድርጊቶች እነዚህ ብቻ አይደሉም። አሁን ግን የእረፍት ሰዓት በማለቁ እዚህ ላይ ይብቃል። ሌላ ጊዜ እየተገናኘን እንወያያለን። እሺ እሺ። ተማሪዎች
ሞሚናና ሰለሞን ያደረጉትን ውይይት አዳመጣችሁ? በጣም ጥሩ። አሁን ጥቂት ጥያቄዎችን ልጠይቃችሁ። መልሶቻችሁን ለመምህራችሁ እጃችሁን በማውጣት መልሱላቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ ጎጂ ልማድ ማለት ምን ማለት ነው? ጎጂ ልማድ ማለት ምን ማለት ነው? ጎጂ ልማዳዊ ድርጊቶች የሚባሉት በሰዎች ላይ አካላዊና ስነ ልቦናዊ ጉዳትን የሚያደርስ ድርጊት ነው ካላችሁ በትክክል መልሳችኋል። ተማሪዎች፣ አሁን ደግሞ በህፃናት ላይ የሚደርሱትን ጎጂ ልማዳዊ ድርጊቶች ተራ በተራ እየተነሳችሁ ለጓደኞቻችሁ ተናገሩ። እባክዎ መምህር ተማሪዎቹን በማበረታታት እንዲመልሱ ይርዷቸው። በህፃናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶች እንደ ግግ ማስወጣት፣ ጉሮሮ ማስቧጠጥ፣ እንጥል ማስቆረጥ፣ ሴት ልጅን ማስገረዝና የመሳሰሉት ናቸው ካላችሁ ልክ ናችሁ። ተማሪዎች፣ ግርዛት በሴቶች ላይ የሚያስከትለው ጉዳት ምንድን ነው? እባክዎ መምህር መልስ እንዲሰጡ በማበረታታት በየተራ ይቀበሏቸው። ተማሪዎች መልሱን መለሳችሁ? ጎበዞች። በሴት ልጆች ላይ የሚፈጸመው ግርዛት አካልን ከመጉዳቱም በላይ እስከ እድሜ ልክ የሚዘልቅ ስነ ልቦናዊ ጉዳትን ያስከትላል ካላችሁ ትክክል ናችሁ። ተማሪዎች፣ ቀጥሎ ደግሞ ጎጂ ልማድ በሚል ርዕስ የተዘጋጀውን ጽሑፍ አነብላችኋለሁ። በጥሞና ተከታተሉ። ጎጂ ልማድ። ሀገራችን ኢትዮጵያ ባህሎች፣ እምነቶች በመቻቻል በመከባበርና በመረዳዳት የሚኖሩባት ናት። ሆኖም ግን በርካታ ጎጂ ልማዳዊ ድርጊቶች ይገኛሉ። እነዚህም ያለ እድሜ ጋብቻ፣ ጠለፋ፣ አስገድዶ መድፈር፣ እንጥል ማስቆረጥ፣ ጉሮሮ ማስቧጠጥ፣ የሴት ልጅ ግርዛት የመሳሰሉት ናቸው። እነዚህን ጎጂ ልማዶችን አስወግደን ጠቃሚ የሆኑ ልማዶችን እንደ እድር፣ እቁብ፣ ደቦ የመሳሰሉትን አጠናክረን መቀጠል ይኖርብናል። ተማሪዎች፣ ምንባቡን ተከታተላችሁ? በጣም ጥሩ። አሁን ደግሞ ከምንባቡ ውስጥ የወጡ ጥያቄዎችን እጠይቃችኋለሁ። አንደኛ፣ ጎጂ ልማዳዊ ድርጊቶችን ማስወገድ መቻል አለብን በሚለው አረፍተ ነገር ውስጥ ጎጂ ለሚለው ቃል አውዳዊ ፍቺ ሀ ጠቃሚ፣ ለ ማራኪ፣ ሐመረውሃ ኋላ ቀር የሆነ ባህል ወይም ልማድ፣ መ መልስ የለም። ጎጂ ልማዳዊ ድርጊቶችን ማስወገድ መቻል አለብን በሚለው አረፍተ ነገር ውስጥ ጎጂ ለሚለው ቃል አውዳዊ ፍቺ ሀ ጠቃሚ፣ ለ ማራኪ፣ ሐመረውሃ ኋላ ቀር የሆነ ባህል ወይም ልማድ፣ መ መልስ የለም።
ተማሪዎች መልሱን ለክፍል መምህራችሁ ተናገራችሁ? በጣም ጥሩ። ጎጂ ለሚለው ቃል ፍቺው ኋላ ቀር ልማድ ወይም ባህል ብላችሁ ከመለሳችሁ ትክክል ናችሁ። ሁለተኛ፣ መቻቻል ማለት ምን ማለት ነው? መቻቻል ማለት ምን ማለት ነው? መቻቻል ማለት ተከባብሮ ተፋቅሮ መኖር ማለት ነው ብላችሁ ከመለሳችሁ ትክክል ናችሁ። ሶስተኛ፣ መረዳዳት ማለት ምን ማለት ነው? መረዳዳት ማለት ምን ማለት ነው? መረዳዳት ማለት መተጋገዝ ማለት ነው አላችሁ? በጣም ጥሩ። ተማሪዎች የዕለቱን ትምህርት ከመጠናቀቃችን በፊት ዋና ዋና ነጥቦቹን ላስታውሳችሁ። ጎጂ ልማዳዊ ድርጊቶች የሚባሉት በሰዎች ላይ አካላዊና ስነ ልቦናዊ ጉዳትን የሚያደርሱ መሆናቸውን፣ ጎጂ ልማዳዊ ድርጊቶች በሴቶችና በህፃናት ላይ በተደጋጋሚ የሚፈጸሙ መሆናቸው፣ በህፃናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶች ግግ ማስዋጠጥ፣ ጉሮሮ ማስወጣት፣ እንጥን ማስቆረጥ፣ ሴት ልጅን ማስገረዝ የመሳሰሉት መሆናቸውን፣ በሴት ልጆች ላይ የሚፈጸመው ግርዛት አካልንና ስነ ልቦናን መጉዳቱን፣ ያላቻ ጋብቻ፣ ያለድሜ ጋብቻና ጠለፋን ጨምሮ በሴት ልጆች ላይ የሚደርሱ ጎጂ ልማዳዊ ድርጊቶች እንደሆኑ ተመራችኋል። መምህር እባኮ ክፍለ ጊዜው እንዳበቃ ስለ ጎጂ ልማዳዊ ድርጊቶች ተማሪዎች የሚያውቁትን እንዲናገሩ ያበረታቷቸው። አመሰግናለሁ መምህር። ተማሪዎች የዛሬው ትምህርት በዚሁ ይጠናቀቃል። በሚቀጥለው ሳምንት ስለ ቅጥያዎች የተዘጋጀ ትምህርት ትማራላችሁ። እስከዚያው ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።